ከዛ ይላወራችሁ የፈለኩት ዋናው ነገር የውሃን ጉዳይ በሚመለከት የቀይ ባህርን ጉዳይ በሚመለከት እኛ እንዴት ነው የምንመለከተው ምንድን ነው ሳቢያችን ይሄ እሳቢያችን ትክክል ነው ትክክል አይደለም ያዋጣል ላይ መሆን አለበት መሆን የለበትም እያንዳንዱ ኢትዮጵያዊ በዚህ ጉዳይ መክሮ ዘክሮ ከስሜት ነፃ በሆነ መንገድ አስልቶ ለልጆቹ መልካም ነገር መተው አለበት የለበት በሚለው ጉዳይ ላይ ብንወያይ ምናልባት እሳቤ ገባች ሆናል ብዬ ነው ይሄ ከፓርቲ ጋር ግንኙነት የለውም የሀገር የህዝብ ናሽናል ኢንትረስት ጉዳይ ስለሆነ የውሃን ሚስጢር የውሃን ባህሪ የውሃን ምንነት በውል ተገንዝቦ መቶ ውሃን ዲፋይን ማድረግ የሚችል ሰው በአለም ላይ የለም በአለም ላይ ያሉ ሳይንቲስቶች ውሃን ለማወቅ የሚጥሩ እንጂ ውሃን አውቀው የጨረሱ አደሉ ውሃ በጣም በጣም ውስብስብ ነገር ነው ውሃን ማወቅ አይቻልም ሲባል ሰው ራሱን ማወቅ አይችልም በየቀኑ እያወቀ እያወቀ ነው የሚሄደው ደግሞ ውሃ ነኝ ውሃ ሲባል በብርጭቆ ያለውን ብቻ እንዳታስቡ እናንተ አንቺ አንተ ውሃ ነህ ሰው ከአፈር ከእሳት ከንፋስ ተፈጠረ ይባላል ውሃን ጨምሮ አንዱ አንደኛውን አያሸንፍም በተለያየ ጊዜ አንደኛው በአንደኛው ላይ ሰለጥናል ይባላል ግን ውሃ ከሰጠነው ትርጓሜ ባሻገር ውሃን ተገንዝቡ ለማየት ትንሽ ዘርዘር አድርጎ ማየት ያስፈልጋል ለምሳሌ የምንጠጣው የምንታጠበው የምንፈልገው ውሃ አንዳንድ ጊዜ እንደዚህ ይሆናል እዚህ ላይ ለማየት እንደተሞከረው ውሃ ከነግርማው ከነ ኃይሉ ሲመጣ ብዙ ርቀት በፈጠነ መንገድ ሄዶ ሊያጠፋ ይችላል ጉል ነው በቅርብ ርቀት ሲሆን በየትኛው ሰዓት እንደሚቆጣ እና እንደሚመጣ ማውቃ ይቻል ሁልጊዜ ተፈጥሮን ሲጀምር አቁሜ የነበረው አይታችሁ ከሆነ ሊጀምር ሲል አዋፋት በጣም ይታዩ ነበር አስተውላችሁ ከሆነ እና እነሱ ሴንስ አድርገውታል ሰዎቹ ሴንስ ከማድረጋቸው በፊት ተፈጥሮን ማንበብ ኔቸርን ማየት ስንችል ከብዙ ነገር መጠበቅ እንችላለን። ተፈጥሮን ግን ችላ ስንለው እና ማስተዋል ሲሳነ ጥፋት ያመጣል ይሄ የውሃን አቅም እና ብርቱነት ለማየት ነው ባህሪውንም ስንመለከት ውሃ ለስ ነው ከለር ለስ ነው ቴስትለስ ነው ዩኒቨርሳል ሶልቨንት ነው ውሃ እንደ አድሄሲቭ ሆኖ የሚያያይዝ ነው ውሃ ወይም ደግሞ ሉብሪከንት ነው የሚያዋዛ ነው አሁን አሁን ባሉ ግኝቶች ውሃ የሚነገረውን ነገር መስማት ይችላል ሜሞሪ አለው የሚል አከራካሪ ጉዳይ አለ ሰምታችሁ ሊሆን ይችላል ይሄን ውሃ በተደጋጋሚ ጥላቻ ከነገርከው የሚይዘው ፎርም እና ፍቅር ከነገርከው የሚይዘው ፎርም ይለያያል ይሰማል ውሃ ለካንተ እንደምሳው እንደምታኖረው ይሰማል ቅርጹ ይለያያ ይላል ውሃ የከፍተኛ የደስታ ምንጭ ነው አይተ ነው ጠጥተ ነው ዋንተንበት ብዙ ርካታ አለው። ውሃ በጥማት ጊዜ ምንሮጥበት ወደሱ ለማግኘት ከነጉልበቱ ሲመጣ በፍራቻ ከሱ ለማመጥ እንሸሻለን ስንፈልገው ደግሞ ውሃ ለማግኘት ብዙ ዋጋን እንከፍላለን። ወደ ሚሞሪው ሲመጣ ሚሞሪ የሚለው ጉዳይ አሳማኝ ነው ወይ ያላችሁ እንደሆነ ይሄ ሳይንሳዊ እሳቤ ነው አንድ ሰው እስከ አንድ አመቱ ድረስ 86 ውሃ ነው እስከ አንድ አመቱ ድረስ ከአምስት እስከ 14 ዓመቱ ድረስ 75% ውሃ ነው ከ20 እስከ 35 እድሜው ድረስ 65% ውሃ ነው ኋላ ከ60 እስከ 80 ባለው በመጨረሻው ወራት እንኳን ሰው 5ምሳ 50% ውሃ ነው ምን ማለት ነው እያረጀን ስንሄድ ፊታችን የሚሟሽሸው ድርቀት የሚመጣው ውሃ እየቀነሰ ሲሄድ ነው ማለት ነው ውስጥ ደግሞ ገብተን ስናይ የሰው ልጅ ብሬን 75 ውሃ ነው 75 ብሬን በውሃ የተሞላ ከሆነ የእኛ ብሬን ሚሞሪ ካለው የሚያስብ ከሆነ መያዣ ውቃ ኮንቴነሩ ተቀየረ እንጂ ያው ውሃ ነው እንደው አንድና ያውኑ ባይባልም የሆነ ሚኒስትሪ ያለው ቅርርቦች አለው ለማየት በቀላሉ ያግዛል አርጊው ለማድረግም ያስችላል የሰው ልጅ ደም 83 ውሃ ነው የሰው ልጅ ልብ 79 ውሃ ነው ደረቀ የምንለው አጥንት እንኳን 22 ውሃ ነው መስላችን 75 ውሃ ነው ሊቨር 85 ውሃ ነው ኪድኒ 83 ውሃ ነው ሲደመር ሰው ውሃ ነው ማለት ነው አብዛኛውን የሰው ልጅ ማንነት የያዘው ነገር ውሃ ነው ውሃን ብታወጣ ሰውየው የለም። ውሃ ሌላ አስደናቂ ባህሪው ለራሱ ሳይጠራ ሌላውን የሚያጸዳ ነው ተመልከቱት ጭቃ ነው ሲያዩት መልኩ ጥሩ አይደለም እዚህ ጋር ግን የቆሽ ያጸዳል ይሄ ብዙ ሰዎች ሊገለጡበት የሚችሉት መንገድ ነው ሳይኖራቸው ማካፈል ሳይችሉ መስጠት የመሳሰሉት ጉዳዮች በውሃ ውስጥ ይገለጻል ውሃ ከመብዛቱ መጥፋቱ እንደ ውሃ የበዛ ምንም ነገር ባለም ላይ የለም ሶስት አራተኛ ምድርን ይዞ አንድ አራተኛ ላይ የምንኖር ህዝቦች ውሃ እንቸግራለን ከመሬት በታች ውሃ አለ ኦሽኑ ውሃ ነው ግን ውሃ ችግር ነው እዚህ ጋር ማሳየት የተፈለገው ውሃ በጣም ብዙ ነው በዶት ሌቭል በሃይድሮጂን ኦክሲጂን ብቻ ሳይሆን ውሃ የውሃን ፎርም ከያዘ በኋላ የምናየው የውሃ ስሪት በጣም ብዙ ነው ግን አንድ ነው ሰብሰብ ብሎ አንድ ነው መብዛቱ በጋራ ውሃ የሚል ስያሜ መያዝና አንድ መሆኑን አይከለክለውም። ውሃ ምግብም ነው መጠጥም ነው የሚበላም ነው የሚጠጣም ነው ቅድም ሰው ውሃ ነው ብያችሁ ነበር ብርቱካን ውሃ አይደለም አሁን ብርቱካን ቢደርቅ የደረቀ ብርቱካን ከላይ ቆዳው ያለ ውስጥ እንዳለ ስትራክቸሩ ያለ ግን ውሃ ባይኖረው የሚገዛ ሰው አለ የምጠጣው ብርቱካን ብርቱካን የሚል ውሃ ነው ፓፓያ ፓፓያ የሚል ውሃ ነው ማንጎ ማንጎ የሚል ውሃ ነው እንጂ ውሃው ከሌለ ማንጎ ብቻውን ማንም አይፈልገው ውሃ በጣም ጫዋ ነው የረጋና የሚያረጋ ነው ደግሞም ጫው ነው ሁለቱንም ባህሪ በውስጡ ይዟል አንዳንዴ በጠዋት ተነስታችሁ ውሃ ዳስ ስትቀመጡ ራሱ በተለየ ቋንቋ ማናገር የሚችል ብርታት ያለው ነገር ነው በዝምታ ውስጥ በዝግታ ውስጥ በሌላ መንገድ ደግሞ በጨውነት ውስጥ የህይወት ሁሉ መገኛ እና መዋኛ ውሃ ነው ሰው ስሪት ሲጀምር የሚጀመረው የእናትና የአባት የመጀመሪያው ዕለት ስሪትም ጭምር ትራንስፖርት ሜካኒዝሙ ውሃ ነው ውሃ ከሌለ ሰው የሚሰራበት መንገድ የሚቦካው የሚጠፈጠፈው ምናሚ በውሃ ነው ውሃ በነገራችን ሁሉ ውስጥ አለ ከኢነርጂ ከጥቅም አንጻር ግን ሲታይ አሁን የሃይድሮጂን ኢነርጂ ከቅርብ ጊዜ ወዲህ ክሊን ኢነርጂ የተባለ በስፋት የሚነገር ነው ሃይድሮጂን በራሱ ኢነርጂ ያለው ግን በውሃ ፎርም ብንወስደው ይሄ ውሃ እዚ ጋ ቢሆን እዚ ጋ ቢሆን ጋ ቢሆን በእያንዳንዱ ቦታ የኢነርጂ ፖቴንሻል በውስጡ አለ ኢነርጂው ግን እንደ ቦታው መጠን ይለያያል ይህም ብርጭቆ ከዚች ጋር ብጥል ድምፅ እንሰማዘን ግን አይሰበርም ከፍ አርጌ ብጥል ምንም ሳልጨምርበት ይሰበራል ወይ ደግሞ ይሄ መዶሻ ቢሆን እዚጋ ሚስማር ቢኖር ከዚችጋ ጋር በመታ ከዚጋ ጋር በመታ ከዚጋ በመታ እኩል አላስገባም ፖቴንሻል ኢነርጂ ማለት በከፍታ ያለ ኢነርጂ ነው አሁን የኛ ግድብ አምስት መቶ ምናምን ነው ሲባል ከፍ እያደረግነው በሄድን ቁጥር የሚፈጠር ፖቴንሻል ኢነርጂ አለ ከዛ ሲወረወር የሚፈጠር ካይነቲክ ኢነርጂ አለ ሄዶ ተርባይኑን ሲመታና የቆመውን በዝግታ ያለውን ተርባይን ሲያነጋግረው የሚፈጠር ኢነርጂ አለ ከላይ ጀምራችሁ ስታዩ ዋናው የኢነርጂ ፖቴንሻል ምንጭ ያለው ውሃው ላይ ነው ውሃው ነው ሄዶ ካይነቲክ ፎርም ወስዶ ሜካኒካል ገየቱን አንቀሳቅሶ ወደ ኤቲካ የሚቀየር ወደ ላይተ ይመጣ ማለት ቀደም ባለው ጊዜ ደግሞ የእህሎ ፍጮ የምትወስዱ ውሃው ራሱ ተርባይኑ እያንቀሳቀሰ ይፈጫል ወይ ደግሞ ባቡሮች መርከቦች በእንፋሎት አማካኝነት እንቅስቃሴ ያደርጋሉ እንደ አሁኑ አይነት ኢነርጂ ፎርም ባልተፈጠረበት ጊዜ ወይ ደግሞ ሃይድሮጂን ብቻውንም በከፍተኛ ደረጃ ጉልበት ሆኖ ለሰው ልጆች ህይወት አቅ ይሆናል ውሃ እንደገና በውቅያኖስ ውስጥ ኦሽኖግራፊ በሚባለው ሳይንስ ገና አልታወቀም በውሃ ውስጥ ያለው ሀብት ያለው ነዳጅ ያለው ምግብ ያለው መድኃኒት ጥናት ላይ ያለ በጣም ብዙ ሪሶርስ ኦሽን ስር እንዳለ ይታመናል የውሃ ጠብታ ጠብታ ጠብ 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 እያለ አለት ያፈርሳል ጉልበቱ በጣም በጣም በኮንቲቲ ከባድ ነው በአንዴ ሳይሆን በቀጣይነት ማለት ነው እንደዚህ አይነት ወሰብሰብ ያለ ነገር ያለው የህይወታችን አካል የሆነ ቸል ልንለው የማንችል ብንለውም ኤግዚስተንሳችን ጥያቄ ውስጥ የሚገባ ነገር አይ ግድ የለም ውሃ ሊባል አይችልም እኛ ውሃነን የለተ ትንቅስቃሴያችን ውሃ ነው ስለ ውሃ ያለን ግንዛቤ ከፍተኛ ካልሆነና ኔቸርን ተገንዝበን ደሞ ካልሄድን ጦስ ያመጣል ወደፊት ደግሞ የዓለም ዋናው የጭቅጭቅ የኔትርርክ የሀብት ምንጭ ውሃ ይሆናል ምክንያቱም ውሃ ላይ ያለ ጥናትና እውቀት እያደገ እየመጣ ስለሆነ የኛ የ ኛ ክፍለ ዘመን ስትራቴጂ ምንድን ነው ይሄ የብልጽግና ስትራቴጂ የአብን ስትራቴጂ የይዜማ አይደለም የኢትዮጵያ የዘመኑ ከኛ እድሜም በኋላ ባለው ጊዜ ውስጥ ግራንድ ስትራቴጂዋ ምንድን ነው ያላችሁ እንደሆነ አንደኛው ሰላምና አንድነት ሰላም ያስፈልገናል አንድ መሆን አለብን አንድ ምን ሆነው እንደ ውሃ ብርቱ ለመሆን ነው ለየብቻ ትችላላችሁ ግን የትማት ደርሱ ለምሳሌ ኤርትራ ጅቡቲ ሶማሌ ኢትዮጵያ አንድ አገር ቢሆን ቶ ያ ፌዴራሊዝም ነው ፌዴሬሽን ነው አንድ አገር ቢሆኑ በፈለገው መንገድ ሱማሌ ኢትዮጵያ ጅቡቲ ኤርትራ ሚለምን መስላል ሌላ ራሻ ሌላ ቻይና ሌላ አሜሪካ ማለት እኮ ነው በጣም ትልቅ ሀገር ነው ሰብሰብ ብለን አቅም ማደረጀት ስንችል በተን ብለን አቅም እናጣለን አንድ መሆን ያለብን ለሱ ነው ሰላምስ መሰረት ነው ሰላም ከሌለ ምርምር የለም ሰላም ከሌለ ብልጽግና የሚባል ነገር የለም ለዚህ አንድ መሆንና ሰላም እንፈልጋለን ሁለተኛውስ ሁለንተናይ ብልጽግና እንፈልጋለን ብልጽግና ለማምጣት ሰላም ለመሆን አንድ ለመሆን ግን ጂኦፖለቲክስን ማናይ ከሆነ የኢትዮጵያ ህገ መንግስት ቢቀየር አንድ ነው አንሆንም እሱ አንድ ኤሌመንት ነው በምግብ ራሳችን ብንችል አንድ መሆን እንችላለን አንሆንም እሱም አንድ ኤሌመንት ነው ስራ አጥነት ቢቀንስ እነዚህ ሁሉ ተመጋግበው ጂኦፖለቲክስን ከዘነጋ ነው አይሆንም ጂኦፖለቲክስ በጣም በጣም ወሳኝ ስለሆነ እሱም በመያዝ ሁለንትና የብልጽግናን ሰላምና አንድነትን ማረጋገጥ ያስፈልጋል እኛ ደግሞ ያለን ሰዎች አብዛኛዎቻችን ግማሽ የሚሆነ እድሜያችንን የጨረስንን ወጣቶች አላችሁ ግን አብዛኛዎቻችን እንደዛ ነን ከዚህ በኋላ የሚጨንቀን የእኛ መኖር ብቻ ሳይሆን የሀገር መቀጠል የትውልድ መቀጠል ጉዳይም ሀሳብ ሂሳብ መሆን አለበት ዝም ብሎ እኔ በልቻ ብቻ መሆን የለበት ሰፈሩ በሙሉ ሰላም እንዲሆን አንደኛው መታየት ያለበት ቀይ ባህር ነው የቀይ ባህር ጉዳይ በደንብ ንግግር ያስፈልገዋል አንናገረውም አናነሳውም ለግጭት ነው እንደዛ አይደለም ግጭት የሚባል እኛ አንፈልግም ግን እናነሳዋለን ሁለተኛው አባይ ነው ሶስተኛው ጠቃላይ አፍሪካ ቀንድ ነው የውሃ እውነታ የአገራችን ደግሞ ሁኔታ እንዴት ይታያል ውሃና ኢትዮጵያ እንዴት ይታያሉ ያላችሁ እንደሆነ ኢትዮጵያ ማለት በውሃ የተከበበች ደሴት ነገር ግን ውሃ የሚጠማት ሀገር ነች በሙሉ ዙሪያው በኋላ ሳያችኋሉ ውሃ ብቻ ነው የኛ ሀገር ግን ውሃ ጥማት አለብን ለምንድንነው በውሃ ተከበን እየዘነበ እንደኛ የሚዘንብለት ሀገር ስንዳለ እየዘነበ ከርሰምድሩ ምድሩ ውሃ ኢንዲያኖሽን ታች ቀይ ባህር ላይ የከበበን ሀገራት በውሃ ተከበን ስናበቃ ለምንድነው ውሃ ችግር የሆነብን የባህር በር ባለቤትነት ሁለንተናዊ እይታ የባህር በር ያስፈልጋል አያስፈልግም ለምን ያስፈልጋል ትርፍ ጥያቄ ነው ወይ አሁናዊ ጥያቄ ነው እነዚህን ጉዳዮች ወደ ማየት ያስፈልጋል ኢትዮጵያ ማለት በትክክለኛዎች ናት ይሄ ቀይ ባህር ይታያቸዋ አዚ ጋ ይሄ ቀይ ባህር ነው ይሄ ደግሞ አባይ ነው ኢትዮጵያ ማለት እዚህ ውስጥ ነው ያለችው ይሄኛ ውሃ ይመለከትሻል ይሄኛ ውሃ ይመለከትሽም ብትላት አይሰራም ኔቸር እንደዛ አይልም ከኢትዮጵያ ጋር እዚህ ጋር ኤርትራ አለች በዚህኛውም ያገባታል በዚኛውም ያገባታል እዚህ ጋር ሱዳን አለች በዚኛውም ያገባታል በዚኛውም ያገባታል እዚህ ጋር ግብፅ አለች በዚህኛውም ያገባታል በዚኛውም ያገባታል ለምሳሌ እኔ የማንም ሀገር ትልቅ ሀገር የሚባል ሰው ቢደውልኝ ቢያገኘኝ ኢትዮጵያና እኛ አብረን በጋራ መሳት ይገባናል ምናምን ካለ በኋላ የአባይ ጉዳይ ግን ይለኛል አባይ እኛ ድንበር ውስጥ በእኛ ገንዘብ የሰው ሳነካ ማንም አይሰማኝም አባይ ማይ እናንተ ብቻ አይደለም ግብጾች ሱዳኖች ህልውናቸው ነው ሁሉም ሰው የሚናገረው ይሄን በቃ ምንም ታቦ አይደለም ኢትዮጵያ ውስጥ ግን በጣም የሚያሳዝነኝና የሚያመኝ ነገር የቀይ ባህርን ጉዳይ በፓርላማ አባላት ደረጃ እንኳን ሀሳብ መዋየት እንደ እናስባለን ያንተን አባይ ያንተን እዳሴ ከነ ከነምናምንህ በየትኛውም አጀንዳ ላይ ሰው እንደፈለገው እየተነጋገረ አንተ ግን ቀይ ባህርን የሚያክል ነገር እንደ አይዲያ መነጋገር ለምን ታቡ የሆን አቶ ሰዶ ይቅር ግን ለምን አነጋገርበትም ይጠቅማል አይጠቅምም ከመጣም እንደሚያስከትለው አያስከትለው ለመነጋገር እንዴት እናፍራለን ቀይ ባህርና አባይ ኢትዮጵያን የሚበይኑ ከኢትዮጵያ የተቆራኙ ለኢትዮጵያ እድገትና ጥፋት መሰረት ናቸው ጥቅሙ ግን ምን ይሁን ልክ አሁን እዳሴ ላይ እንደምንደራደረው መደራደር እንችላለን ችግር የለውም ድርድር ማለት አትጠቀምበት ማለት ካልሆነ በስተቀረ ችግር የለውም። The rights and claims of Ethiopia based geographical, geography, historical, history, ኢንዲንግ ኢንፓርቲኩላር ኢትዮጵያስ ሌጂትሜት ኒድ አክስ ሲ የሚል ን ቻርተር ላያል በታሪክ በጂኦግራፊ በኢኮኖሚ በዘር ደሞ በኋላ አፋር ሶማሌ እናያለን በዚህ ውስጥ ኢትዮጵያ ሌጂትሜት ጥያቄ አላት የሚል ስምምነት ነበርነበር ይህን ስምምነት መፈተሽ ያስፈልጋል አንዳንዶች የቀይ ባህር ጉዳይ ሳናነሳ በሰላም ተቀምጠናልኮ አሁን ለምን ዝም አንልም ቢቀርብንስ ከኤርትራ ቢያጋጨንስ ከጅቡቲ ቢያጋጨንስ የሚል ስጋት ያላቸው ሰዎች አሉ 50 ሚሊዮን ነበርክ አሁን በ230 150 ሚሊዮን ልትሆን ነው አሁን በ230 150 ሚሊዮን ህዝብ ጂኦግራፊካል ፕሪዝን ሆኖ መኖር አይችልም አይችልም አንደኛ ደህነት አለ እንደምታውቁት ብላስት ያደርጋል ብትፈልግም ባትፈልግም ወደሆነ ይፈነዳል ህዝቡ እንዳይፈነዳ እንዳይበተን መነጋገርና መልክ ማበጀት ያስፈልጋል ለምን አንድ ነገር ማቆየት ነው ሰውን ሽባ የሚያደርገው እንጂ ለአጥረ ጊዜ መሸከም ችግር አይደለም ተመልከቱ ይሄን ነገር ምንድን ነው ይህ ሰውዬ እያለ ያለ ምን ያህል ይከብዳል ሎ ተማሪዎች ገመቱ ግራም 5 ግራም ብሎ ገመቱ ዋናው ጉዳይ እሱ አደለም ውሃ አንድ ደቂቃ ብትሸከመው ምንም ችግር የለም ይሄው ይሸከመዋል። ግን አንድ ሰዓት ተሸከመው ብትለኝ እቺ ውሃ እቺ ክብደት እየደከመች የደከመች ትሄዳለች። አንድ ቀን ሙሉ ብትለኝስ እጄ ይደነዝዛል መያዝ ያቅተዋል ነምነስ ይመጣል ማለት ነው አንድ ነገር ለ30 አመት ብትይዘው ይደካክም ይሆናል ለስልሳ ከሆነ ግን ይደነዘዛል ልጅ መሸከም አይችልም እና ምን እናርግ እንዲህ እንነጋገርበት በጉዳዩ እንወያይበት ይሄ ነገር ምን የሚያመጣ ብለን በቀይ ባህር ጉዳይ ማንወያይ ከሆነ በስንዴ ማንወያይ በግሪን ሌጋሲ ማንወያይ በገቢ መስበሰብ ማንወያይ ምን ትርጉም አለ ምክንያቱም ገቢ ሰብሰበን ሰብስበን ግሪን ሌጋሲ ተክለን ተክለን ፍላጎታችን ሰላም አነት ብልጽግና ነው በቀይ ባህር ምክንያት የምናጣው ከሆነ ዋጋ የለውም እንወያይበት ስንወያይ አይ አንደኛ ጊዜው አይደለም ሁለተኛ ብዙ ጥቅሙም ብዙ አይደለም ካል እንተወዋለን መነጋገር ግን ለምን እንፈራለን ነው መወያየት ለምን እንፈራለን ምክንያቱም በአባይ ጉዳይ ማንም ፈርቶ አያውቅም ማንም እዚህ ጋር ተከዜ ኤርትራን እዚህ ጋር ጣና ሱዳንና ግብጽን እዚህ ጋር ባሮ የው ባሮን ተመከቱ ጋምቤላ ጋ ነው ተነሳ ወዲያው ሄደ ባሮ ጋምቤላ ውስጥ እንኳን ቢዞር ስንት ቦታ ያለማል ግን ተፈጠረ ሄደ ሳውት ሱዳን እዚ ጋ ኦሞ አለ ኦሞ በዚህ ጋር መጥቶ ኬንያ ይገባል እዚ ጋ ገና ሌዳዋ ከዚህ ይመጣል ሶማሊያ ይሄዳል ዋቢሸበሌ ከዚህ ይመጣል ሶማሊያ ይሄዳል ማን ነው ከኢትዮጵያ ውሃ ማይወስድ ከጎርቤቶቿ ማይወስድ ማን ነው ጅቡቲ ጅቡቲ መውሰድ አለባት ብለን ፓይፕ ዘርግተን ኤሌክትሪክ ከፍለን ውሃ ሰጠናት ኤርትራ ተከዜ አላት ሱዳን ተከዜና ናይል አላት ሳው ሱዳን ባሮ አላት ኬንያ ኦሞ አላት ሶማሊያ ዋቢሸበሊ አላት ገና አላት እኛ ያልሰጠ ነገሮ ማን ነው ያውም የሚጠጣ ፍሬሽ ዋ ተቀባይ ብቻ ብንሆን ችግር የለውም አንድ አገር ለኢትዮጵያ አንድ ሊትር ውሃ ፍሬሽ ውሃ የሚሰጥ አገር የለም ሁሉም ተቀባይ ነው ይገባቸዋል አሁንም በደንብ አብዝተን ሰጣቸዋለን ግን የእናንተን እንካፈል የእኛ እንዳትጠይቁ ማለት ግን ትክክል አይደለም አብረን መኖር ካሰብን ሰላም ካሰብን ከእኛም ከነሱም ሚዛኑን በጠበቀ መንገድ እየተጋራ መኖር አለብን እንጂ የእኛ ሲሆን ችግር የሌለው የሚወሰድ ከዚያ ሲሆን ግን የማይጠየቅ ከሆነ ፌርነስ የለም ጀስት የለም ጀስት ደግሞ ከሌለ የጊዜ ጉዳይ ነው ያጣላል አዱላ አባነጋ ራሱ ቀይ ባህር የኢትዮጵያ የተፈጥሮ ወሰን ሆኖ ኖሯል ይኖራል ይላሉ ዊዝደም ነው ታሪክን አነሱ ኔቸር የሰጠችሁን መንሳት አይቻልም አለ እዚህ ሁሉ ውስጥ ሊተነተ የሚችል ዊዝደም አለበት ቀይ ባህር ለእኛ ቅርብ ስለሆነ ይገባናል አላሉም ራሱ ቀይ ባህር የኢትዮጵያ የተፈጥሮ ኔቸር ቅድም አለው ሱናሚው ሲመጣ ወፎቹ ገብቷቸዋል ከላይ ተፈጥሮ ማየት ኢምፖርታንት ስለሆነ ሁለተኛ አክሱም አይት ኪንግደም ይሄ እስካሁን ማውራቹ ከታሪክ አንጻር ነው አባቶቻችን ምን አሉ እንደገና ሂስቶሪካሊ ምን ምን ፋክት አለው የሚለውን ለማሳየት አክሱማይት ኪንግ ደም የሚባለው ምታዩት ማፕ ነው ወደዚህም ይዞራል አይታችሁ ከሆነ በዚህ ሳይድ እና በዚህ ሳይድ ሙሉ ቀይ ባህርን ኦልሞስት አብዛኛውን ፓርት የሚቆጣጠረው አክሱማይት ኪንግደም ነበር በመደመር ትውልድ ላይ ለቀይ ባህር ስንቀርብ እና ስንርቅ የሚለው ቤዝድ ነው ዝም ብሎ አይደለም ቤዝዶን ታሪክ ነው የቀረብን ጊዜ የአክሱም ኪንግደም ተብለን ከዓለም ካሉ ጥቂት ኪንግደሞች አንዱ ነበርን አስር ከነበሩ ሀያላን አንዱ ነበር ሀያ ከነበሩ አንዱ ነበርን። ስንርቅ እና ይሄ ምንም ሎጂካል ነው ምንም ችግር የለበትም ማለት ነው ዋናው ችግር የሚመጣው እንዴት ነው የምንቀርበው ነው መቶ ሀያ ሚሊዮን ስለሆን ጉልበት ስላለኝ መከላከያ ስላለኝ አየር ስላለኝ ሰው ደብድቤ ገድዬ ነው ወይ የምቀርበው ያላችሁ እንደሆነ እንደዛ ማድረግ የለብንም ማድረግ የለብንም በግድያ በጦርነት መሆን የለበት በግድያና በጦርነት ደግሞ እንዳይሆን ፋክትን ዲናይ ማድረግ ሲል ማድረግ ደግሞ ትክክል አይደል እውነት ነው ይነጋገርበታለን እንዴት እንደሚፈጸም አብረና ያለን ችግር የለው ቀረብ ሲል ደግሞ በንጉሱ ጊዜ እንደምታዩት ቀይ ባህር ጋር ሆነው ይሄም ታሪክ ነው ይሄንን ታሪክ መፋቅ አትችልም። ነበረ የኢትዮጵያ ታሪክ አይደለም ልትለኝ አትችልም ነበረ እንዴት መጣ እንዴት ሄደን እንከራከርበታለን ግን ነበረ ስለዚህ ታሪካዊ በአዱላ ጊዜ የሚሆን በጃንዌ ጊዜ ታሪክ የሚነግረን ነገር አለ ማለት ነው ዝም ብሎ አሁን የሰው ጭንቅላት የፈጠረው ሳይሆን ሂስቶሪካሊ የሚያግባባን ፋክቶች አሉ ሁለተኛው መታየት ደግሞ ያለበት ዲሞግራፊ ነው ያኛው ሂስትሪ ነው ሁለተኛው ደግሞ የህዝብ አሰፋፈር ይሄ የምታዩት የአፋር ትሪያንግል ይባላል አፋሮች ጅቡቲም አሉ ኢትዮጵያም አሉ ኤርትራም አሉ። በዲሞግራፊ ካያችሁት 1.5 ሚሊዮን አፋር በመስመር ቀይ ባህርን እንዲያያይ ተደርጎ ይኖራል በስም አፋርማ እንዳታድርገው ካላችሁኝ ደግሞ እስከ ዛሬ ድረስ የዛሬ ዓመት ገደማ ድረስ አፋሮች በየሆነ ጊዜ ሱልጣን ሲመርጡ የኤርትራ አፋሮች በውክልና መጥተው የጅቡቲ አፋሮች በውክልና መጥተው ትራዲሽናል መሪያቸው የሚመረጠው እዚህ አሳይታን አንድ ቋንቋ አንድ ባህል ብቻ አይደለም መንግስት ያለበት ቦርደር ያለበት ቢሆንም የኔ ሱልጣን ያለው ብለው በጋራ ይኖራሉ ስለዚህ በታሪክም አይሰራም በዲሞግራፊም አይሰራም ማለት ነው አፋር አፋር ስለሆነ አይ በአፋር ብቻ ለምን ታየዋለ በሶማሌስ ሊባል ይችላል ትክክል ነው ሶማሌ ኢትዮጵያ ውስጥ አለ ጅቡቲ ውስጥ አለ ኬንያ ውስጥ አለ ሶማሊያ ውስጥ አለ ዋና ዋናውን ሁሉ ቦታ አለ ግን በዋና ዋና የሚኖረው ጅቡቲ ያለው ሶማሌ ግን ቀይ ባህርን አክሰ ያደርጋል ሶማሌ ያለው ሶማሌ ደግሞ ቀይ ባህርንም ኢንዲያዎሽንም አክሰ ያደርጋል ኬንያ ያለው ሶማሌ ኢንዲያዎሽን አክሰ ያደርጋል ኢትዮጵያ ያለው ሶማሌ ምን በድሎ ነው ለብቻው ሁሉም ጋር ያለ ሶማሌ እያገኘ? ኢትዮጵያ ውስጥ ያለው ሶማሌ ለምን ተከለከለ ህዝብ እዚህም ካለ እዚያም ካለ ለምንድን ነው ለብቻ የተከለከለው ምናልባት አንሶም ሊሆኑ ይችላል አንዳንዴ ሪሶርስ ያንስና ሽሚያ ይፈጠራል በአለም ላይ አርባ አራት አገሮች አሉ ላንድ ሎክድ የሚባሉ ወደ ውሃ ያልቀረቡ ከአርባ አራቱ ሀገራት የኢትዮጵያን ህዝብ ቁጥር የሚያክል የለም መቶ ሀያ ሚሊዮን ህዝብ ይዞ ላንድ ሎክድ የሆነ በአለም ላይ አንድም ሀገር የለም ምን ማለት መሰላችሁ አምስት ሚሊየን ብንሆን ኢትስ ኦኬ እንደነገሩ አስር ሚሊየን ቢሆን ኢትስ ኦኬ እንደነገሩ መቶ ሀያ ሆነን ዝም ብለን ብንቆይ ችግር የለውም ግን መቶ ሀምሳ መጣው እያለን እያለ ነው ደግሞ ደብል ያደረጋል ይባላል ኢትዮጵያ ህዝብ ከሶስት መቶ ሀምሳ ሚሊዮን ይበልጣል ይባላል ግምት ነው እየበዛ የሚሄድ ትሬንድ ግን ይታያል ወደ አፍሪካ ስናመጣው አፍሪካ ውስጥ 17 ሀገራት ላንድ ሎክድ ናቸው ከ17ቱ ሁሉ ተደምረው አንድ ሶስተኛው ፖፕሌሽን ኢትዮጵያ ውስጥ ነው ያለው ደሞ አፍሪካን ከፈሏት እንደዚህ ሁለት ቦታ በዚህ በኩል ያለው አፍሪካ 2አንድ ሀገር ነው በደንብ ተመልከቱ ይህ ሀገር ይታያቸዋል መጥቶ በቀጭኑ አለው ይሄ ዲአርሲ ነው መጥቶ በቀጭኑ አለው ይሄ ያለው አይደለም እቺ ሰዓት ቃል አገር ናት እቺ ምታዩት ዋናው መስራት አክሰስ ስለሆነ ይሄ ያገር ነው ይሄ ያገር ነው እዚህ ጋር ይታያችሁ አልተናነሽ ታናሽ ቀጫጭ መንገዶች ሀገሮች ናቸው እዚህ ጋር ተመልከቱ አንዱ ሀገራት ዋናው ፎከሳቸው በተቻለ መጠን በትናንሽ ቦታ ብትሆን አክሰስ ማድረግ ነው በዚህ በኩልስ በዚህ በኩልስ ሰባት ሀገር ብቻ ነው ያለው በዚህ አለ በዚህ ሰባት አለ ለምሳሌ አንዳንድ ሰው አጥር ድንበር ይዞ ወደ ድንበር ያትሻገር እዚ ጋር እርሻ አለኝ እዚ ጋር ምናምን አለኝ ሊከላከል ይችላል በጣም ፕሌንቲ ሪሶርስ ነው ለሁሉ ይበቃል ጥቅም ላይ የዋል አይደለም እኛ ቁጥራችን እያደገ ነው በዚህ ምክንያት እንፈራለን ፍራቻው ምን አመጣው ያላችሁ እንደሆነ ቅድም እንዳልኳችሁ ነው ይሄ ለኢትዮጵያ የኤግዚስተንስ ጉዳይ ነው ቅብጠት አይደለም ወይ ሊዝ ማድረክ ካልቻል ወይ ኢንቨስት ማድረክ ካልቻል ጅቡቲ ላይ እንደምታውቁት ቻይና ኢንቨስት አድርጋለች በርበራ ላይ ዩኤኢ ኢንቨስት አድርጋለች ሞቃዲሾ ላይ አሁን ተርኪ ኢንቨስት ያደረገች ተርኪ ከመጣ ዩኤኢ ከመጣ ምናምን ከመጣ ምን አለበት እኛ ተጠቃሚዎቹስ ኢንቨስት ብናረግ በጋራ ለመኖር አይ ስጋት አለብን ኦኬ ስጋት ከሆነ ገርድ በአፍሪካ አንደኛው ዳም ነው እያለቀ ነው ያለው እኛ አሰብ ላይ ኢንቨስት እናርግ ወይም ዘይ ላይ ኢንቨስት እናርግ ወይም አዶሪስ ኢንቨስት እናርግ ቦታ ምርጫ ብዙ ችግር የለብንም እናንተ ደግሞ ከገርድ 30 20 ሼር ውሰዱ እኛ ስጡን ብቻ ላለም ከእኛም ውሰዱ ግን ያስፈልገናል አይገርድ አንፈልግም ካላቸው የኢትዮጵያ አየር መንገድ በአፍሪካ አንደኛ ነው በጣም ትልቅ አየር መንገድ ነው 2030 ውሰዱ ለእኛም ደግሞ ፖርት ስጡ አየር መንገድ አያስፈልገንም ካላችሁ ኢትዮ ቴሌኮም በአፍሪካ ትልቁ የሚባል ቴሌኮም ነው 7 ሚሊዮን ሰብስክራይበር አለ ሼር ውሰዱ ው አለም እየገዛ አልመጥቶ እኛ ደግሞ እናደርግ እንደዚህ ከሆነ ግን አይሆንም በህዳሴ ጉዳይ በተከሴ ጉዳይ የተወያየን በቀይ ባህር ጉዳይ አነጋገርም ካላችሁ አይሆንም ለመሙላት እንስማማ ማለት እንስማማ ልክ ፍሬሽዋ እናንተ እንደሚያስጨንቀው እኛ ያስጨንቀናል አንደኛ ከተቆጣ ከመጣ ኢትዮጵያ ስነጥቃታል ኢሚዲየት ትሬት ነው አጠቀባችን ነው ያለው ይሄ ብቻ አይደለም በኋላም በየቦታው አነሳው አለው የዩኤን ጥናት እንደሚያሳየው የአንድ ሀገር ጂዲፒ ከ25 እስከ 30% የባህር በር ነው ለምሳሌ ኢትዮጵያ መቶ ቢሊዮን ከሆነ ጂዲፒዋ አይኗ እያየ 25 ቢሊዮን 0 ቢሊየን ትታለች ማለት ነው ዘምኒት አክሰስ ስታገኝ ያ የአማውንት ይጨምራል ይሄ ጥናት የዩኤን ጥናት ነው አሁን ኢትዮጵያ 30 መቶ ቢሊዮን ከሆነች 30 ቢሊየን ኢንቨስት ጋ ቀይ ባህር ብታገኝ ያዋጣል ማለት ነው አሁን ጋርድ ሼር አርጉ ምን ነው ለዝምላ አይደለም ሂሳቡን አስበን ነው 25 ቢሊዮን ኢንቨስት ብናደረግ ብናደርግ 20 ብናደርግ 15 ብናደርግ 10 ብናደርግ 5 ብናደርግ ያዋጣል አሁን ዋናው ስንት ብር ኢንቨስት የምታደርገው ምንድን ነው የምታገኘው እቅም ውስጥ ምን ያክል ይቆያል ኮስት ቤኔፊት አናሊሲስ ይሰራል ዝም ብሎ ግን ችላ የሚባል ጉዳይ አይደለም በአለም ላይ በኢትዮጵያ ልክ ለባህር በር ቀርቦ ባህር የሌለው ሀገር የለም በኛና ባህር መስመር ናት ምታዩት አሁን ያሉ መሪዎች ደግሞ የሶማሌ መሪ የጅቡቲ መሪ የኤርትራ መሪ ኢትዮጵያ መሪ ደሞ ስለ አሁን ሰላም ብቻ ሳይሆን ስለሚጸና ዘላቂ ሰላም መነጋገር አለባቸው እኛ አሁን አንጣላልና ልጆቻችን ይባሉ ሊባል አይችልም እንዳይባሉ እንነጋገር በኢንቨስትመንት ነው በሼር ነው በሊዝ ነው እዚ ያለውን በመውሰድ ነው ምርጫው ሊታይ ይችላል አንነጋገርበትም ይባል ነገር ስተት ነው የኢትዮጵያ የባህር በር ባለቤት የመሆን ቅድም እንዳነሳሁት ታሪክ ብቻ ሳይሆን ኢኮኖሚም ነው በኢኮኖሚ ቲም ማርሻ የተባለ ሰው የጂኦግራፊ ፕሪዝነር መሆን የጂኦግራፊ እስረኛ መሆን ደህነትን እሽ ብሎ መቀበል እንደሆነ የምዕራቡ ታዋቂ ስኮላር ጽፏል አይናችን እያየ እድገት ዘላቂ ሰላም የሚያመጣን ነገር ቸል ማለት አንችልም ፖርት በጣም ወሳኝ ስለሆነ እንደምታውቁት በጂዲፒ ያለውን ኢምፓክት አንስቼ የላችኋለሁ ፖለቲካዊ እና ደህንነት ላይ እኔ በጣም እርግጠኛ ሆኝ የምነግራችሁ አፍሪካ ውስጥ ምንም ጥርጥር የለው ሀያል ሀገር የመሆን ሁሉም ፖቴንሻል ኢትዮጵያ አላት ፖፕሌሽንም ሪሶርስም ሰው ኃይልም አላት የሚቀላት ነገር አለ እሱም ሂደት ያመጠዋል ግን ይሄ ጉዳይ ኢትዮጵያ አፍሪካ ላይ ያላትን ቦታና ስፍራ እንዳትይዝ ይከላከላል የተቆለፈ ስለሆነ እኛ ባህር በር እንፈልጋለን ቀይ ባህር እንፈልጋለን እንዲያኖሽን እንፈልጋለን ካልን በኋላ ምርጫችን አንድና አንድ ብቻ ነው ምን ምርጫ አለን ሚለው አማራጮች ደግሞ ማየት ጠቃሚ ይሆናል ያሉ አማራጮች ስናይ የተሻለ ጉዳዩን ለመገንዘብ ስለሚያስችል ዘይላ ሶማሌላንድ እንደምታውቁት ኢፋት በሚባለው ኪንግደም ጊዜ ዘይላ ይኸው ይታያል ታሪኮ አለ ማፖ አለ አሁንም ዘይላ አንድ ኦፕሽን አንዱ ኦፕሽን ጅቡቲ ነው አሁንም እየጠቀመን ያለ ወደብ ነው አዶሊስ ሰምታችሁ ሆች አዶሊስ ሲባል ኤርትራ ውስጥ ያለ ጫፍ ላይ ያለ አለ እሱንም እንደ ኦፕሽን ማየት ይቻላል ምጽዋም እንደ ኦፕሽን ማየት ይቻላል አሰብም እንደ ኦፕሽን ማየት ይቻላል እኛ የግድ በአሰብ ካልሆነ የግድ በምጽዋ ካልሆነ የሚል አቋም የለንም እኛ የምንፈልገው መተንፈሻ በር ብቻ መተንፈሻ በር በየትኛውም ከመጣ በግዥም ይሁን በሊዝም ይሁን በሆነ መንገድ በስምምነት ከመጣ ምን እሱ ነው ለምን ቁጥራችን እየበዛ ነው አሁን ባለው ትሬንድ በተሸከምነው ልክ መሸከም አንችልም እየቆየ ሲሄድ ከቁጥጥር ውጭ የሆነ ጉዳይ ይመጣል ከአሁኑ መክረን ዘክረን አስበንበት አማራጭ ነገር ማናይ ከሆነ ታቡ ከሆነ የማይነሳ ጉዳይ ከሆነ አደገኛ ነው ቢያንስ ቢያንስ አሁን ያለው ትልልቁ ፖለቲካል ኤሊት የሚወያይበት ጉዳይ ይሁን አክሽኑ ይቅር እንወያይበትና ልጆቻችን ያስቡበት ሊባል ይችላል ዝም ተብሎ ግን የሚተው ጉዳይ አይደለም ተራ ጉዳይ አይደለም እንኳን በዚህ ጉዳይ በስንት ቀበሌ እንጨቃጨቀል እንደኛ በማይረባ በሚረባ ቁም ነገር ስለሆነ ቢያንስ እንወያይበት አለበለዚያ የኢትዮጵያን ኤግዚስተንስ አደጋ ውስጥ ያስገባል የሚል ሀሳብ አለው አሁን እኔ የምነግራችሁ እንደ ፓርላማ አባል እንደ ብልጽግና አባል ምናምን አደለም አገሩ እንደሚወድ ዜጋ እና ሪስፖንስብ እንደሆነ ሰው ነግራችሁ ይሄ ግን የሀገር ጉዳይ ስለሆነ ልጆች ምናምን ትውልድ ይገደዋል ሁላችሁም ስለሚገባችሁ የፖለቲካ ጉዳይ አይደለም ብዬ ነው እና እንደፈለጋችሁ ማየት ሲላላችሁ እኔ በአለም ላይ ለመናገር በጣም ልበሙሉ ነኝ ምንም የማንንም ትርፍ አልፈልግም የሚገባ ነገር በንግግር ብዬ የማስበው ነው ግን ስንወያይበት ሞር ዳታ ስንወያይበት ሞር አማራጭ መንገድ ስንወያይበት ሞር የተሻለ ጊዜ ምርጫ እናገኛለን ውይይት ከቀረስ ጥቂቶች ትክክል ነው ብለው ሮንግ ነገር ሊሰሩ ይችላሉ አብዛኛው የንግድ ችግራችን ለምሳሌ ወደብ ምንከፍለው ገንዘብ እኛ ወደ ቢኖረን በየሁለት ሶስት አመቱ የወደብ ክራይ ክፍያ ብቻ ህዳሴን ይሰራል ማዳበሪያ ፋብሪካ ይሰራል በየአምስት ዓመቱ አንዳንድ ትላልቅ ትላልቅ ፕሮጀክቶች እየሰራ ለማደግ ሊያግዘን ይችላል ገንዘባችን በእዳ ክፍያ በወደብ ክፍያ ምናምን ስለሚያልቅ እነዛ ለመከላከል ያግዛል ሌላው ግን መናቅ የሌለበት ነገር በኦሽኖግራፊ በጣም በርካታ ነዳጅ ምግብ መድኃኒት ኦሽን ውስጥ አለ እነዛ ጉዳዮች ህዝቡ እየበዛበት የሚሄድ ሀገር ሁሉ መጨነቅ ያለበት ስለ ምግብ ነው እንዴት ዜጎቼን አበላለሁ ብሎ ማሰብ አለበት እና ከኦልተርኔቲቭ ፉድ ሶርስ አንጻርም ሲታይ ሚናቅ አይደለም ሚናው እንግዲህ ይሄ ሁሉ ጠቀሜታዎች አሉት አሁን ዋና ጉዳይ አካሄዱ ምን ይሁን ነው እዚህ ጋር የምፈልገው ነገር ከፈለገ ቀይ ባህር አይምጣ እኛ ኢትዮጵያን የምንወክል ሰዎች ግን ብቻችን ሆነን ስንወያይ እንኳን የማናነሳው አጀንዳ ግን አናርገው አዚፍ ቀለል እንዳለ ጉዳይ ዝም ብለን የምንተወ ጉዳይ ግን አናርገው የምናነበው የምንመክርበት የምንወያይበት ከተቻለም የምንጽፈው ጉዳይ ይሁን እንደ ተራ አጀንዳ ዝም ብለን አይሁን አካሄዱ ግን መሆን ያለበት እኔም እናንተም ማድረግ ያለብን በተቻለ መጠን በሰላማዊ መንገድ የይገባኛል ጥያቄ ስላለን መቶ ሚሊዮን ስለሆን ወታደር ስላለን ዘለን የሰው ሀገር የምናንቅ መሆን የለብንም ይሄ ትክክል አይደለም እኛ ያ ኢንትረስት በሰላም ላይ ነገር ይቻላል ወይ አዎ በጣም ይቻላል ይቻላል የጋራ ተጠቃሚነት የጋራ ብልጽግና የጋራ እድገት የጋራ ሰላም የሚፈልግ ሰው ሁሉ ያደርገዋል የቅኝ ግዛት ድንበሮችን ብቻ ማየት ጥሩ አይደለም አፋርን ማየት ጥሩ ነው ሱማሌን ማየት ጥሩ ነው የኢትዮጵያን ፖፕሌሽን ማየት ጥሩ ነው አክቹዋል ፋክት ስለሆነ በፍትህና በረት ላይ የተመሰረተ ሆነ እኛም የማይገባንን ብንጠይቅ የጊዜ ጉዳይ ነው አያዋጣም እኛ የሚገባንን ብንይዝ ሌላው የሚገባውን ብይዝ ግን ለዘለቀ ጊዜ አብረን መኖር እንችላለን በኢኮኖሚ መደጋገፍ ያስችላል ምንድነ ያለው ምርጫ አንደኛ ፌዴሬሽን ኮንፌዴሬሽን ኤርትራን ኢትዮጵያን ብትወስዱ ግን የወላቸው ይሄ ሁለት ግንድ መልኩ ይለያያል ልክ ባንድራውና ስሙ እንደሚለያይ ህዝብ ማለት ነው ውስጥ የተያያዘ ነው ያኔ ያጣላን ኮንፌዴሬሽን ህግ አሁን ሊታይ ይችላል ያ የነበረው ስሜትና ዛሬ አንድ አደለም ፌዴሬሽኑን በትክክል ማስቀመጥ ለምሳሌ የባንድራ ጉዳይ የስም ጉዳይ የምናምን ጉዳይ ካለ ማስቀመጥ አሁን ባለው ስሜት ልናርቀው እንችላለን እንግዲህ እምነታችን ትግራይ የሚናገረው አፋር የሚናገረው ምናምን ህዝቡ እንደምታውቁት ያው አንድ ህዝብ ነው ምግባችን እንጀራ በወጥ ነው ዘፈናችን ሁሉ ነገር አንድ ነው ከፖለቲካ ውጭ አንድ ነው በቀላሉ መመለስ ይቻላል ይ ኖ በፍጹም አይታሰብም አይደረግም ካሉስ ይችላሉ መብታቸው ነው በግድ አይሆንም ይ ሁለተኛው ደግሞ የመሬት ልውውጥ ነው ይሄ አለም አቀፍ ለምምድ ነው አለም ላይ ያለ ኤክስፒሪንስ ነው ጊቨንቴ አለም ላይ ጊዜ ላይ ችግር ካለ መነጋገር እንችላለን እንደ ኮንሰርት ግን ኢትዮጵያ አያስፈልጋትም የሚል የትኛውም ሰው ቢሆን ማለት ነው የትኛውም ጫፍ ያለ ሰው ቢሆን ትክክል አይደለም ፖለቲካ ፖለቲካል ፓርቲዎች ኤሊትስ ኢትዮጵያ ሚሉ እንደዛ አይነት ንግሮች በኋላ ዋጋ እንዳያስከፍሉ ቢያንስ የምንነጋገርበትን ነገር በፖለቲካሊ ሊቃን ደረጃ መግባት ያስፈልጋል ተገቢ አይደለም ዝም ብሎ በማያነት ጉዳይ የምናደረገውን ጥፋት እንድናቆም ሁለተኛ ትርክት ነው ትርክት ለምሳሌ ኃይል ይሄ ጉዳይ እንደምታስቡት እንግዲህ ብዙ ጊዜ ያሰብንበት ነገር ነው ዝም ብሎ አሁን የመጣ አይደለም ግን ኃይል ሲባል የሚቃወሙ ሰዎች አሉ እኔ ይገርሙኛል ዝግጅት እንዴት ይጠላል ይሄን ተረክ ትንሽ መግራት ያስፈልጋል ያስፈልገናል ትልቅ አገርነን በአለም እኮ በእኛ ፖፕሌሽን አስራ አንደኛ ሀገር ነን አትናቁት ይሄ ቀላል ነገር አለን በኢኮኖሚ ራቅ ነው እንጂ በፖፕሌሽን ትልቅ ነን ይህን የሚያክል ሀገር ዝም ብሎ እንደዚሁ ታፍኖ ያስቸግራልና ንግግሮቻችን ሚዲያዎቻችን ኮንሽስ መሆን አለባቸው የኢኮኖሚ ምጣኔ ሀብት ላይ ቅድም አንስችላቸዋል አግሪካልቸር ላይ ማይኒንግ ላይ ኢነርጂ ላይ እንሰራለን ብለን አላለም የምንሸጥበት በር ከሌለ ትርጉም የለውም ዞሮ ዞሮ ለመሸጥም ነው ያስፈልጋል ነገር ኢኮኖሚ ደግሞ ካላደገ እኛ በጣም ችግር ውስጥ እንገባለን እና ራስን መመገብ ራስን ማብላት ራስን ማልበስ ኢምፖርታንት ናቸው በማህበራዊ እና ስነልቦናም ፕሪፓሬሽን ያስፈልጋል በዲፕሎማሲም እንደዚሁ ያስፈልጋል ስራ እኛ ወይም እዚህ ውስጥ መሆናችን እንካድ እዚህ ያለንም እንበል በቀይ ባህር ጫፍ ያሉ ሰዎች በሙሉ ቀይ ባህርን እያዘዙ በዚህ ጠቅላላ ያሉ ሀገራት አባይ እንደሞእኛን አታልሙ እንትን አታርጉ እያሉን በዚህ ጉዳይ አንነጋገርም ማለት አይቻልም ይውላችሁ የዛሬ 50 60 7 አመት ኃይለ ስለ አባይ ሲያወሩ አታስበው ትነካትና ወየውል ዲሞክራትና ወየውል ሲባሉ እኔ አሁን አቅም የለኝም ልጆቼ ይሰሩታል አሁን ቀይ ባህር ትነካትና እና ትለኛለ እኔ አቅም የለኝም ልጆቼ ያመጡታል አሁን አይቻልም ማለት ነገ አይቻልም ማለት አይደለም እናንተ ደግሞ ተራችንን እንመካከራለን መንገዱን እናያለን ምርጫውን እናያለን ከተሳካ እናሳካለን ካልሳካ ልጆቻችን ያሳኩታል እንጂ ተዳፍኖ ይቅር የሚባል ነገር አይደለም መብት ስለሆነ ደሞ ለእኛ የኤግዚስተንስ ጉዳይ ነው ከዚህ ውጭ